እንደምን አደራችሁ እንደምን ዋላችሁ ተማሪዎች፣ ሰላም ለእናንተ ይሁን። ባለፈው ካቆምንበት ነው የምንቀጥለው። ቻፕተር 1ን ጨርሰናል። አሁን ወደ ቻፕተር 2 እያለፍን ነው ማለት ነው። ቻፕተር 2 የሚያወራው አፍሪካ ኤንድ ኮሎኒያል ኤክስፒሪየንስ ነው። አፍሪካ በቅኝ ግዛት ዘመን ራሱ ፔሪዳይዜሽን ምናምን ስታደርጉ ታስታውሱ እንደሆነ የአፍሪካን ፔሪዳይዜሽን ቅድመ ቅኝ ግዛት የአፍሪካ ታሪክ፣ በቅኝ ግዛት የአፍሪካ ታሪክና ከነጻነት በኋላ ፖስት ሊበሬሽን ከነጻነት በኋላ የአፍሪካ ታሪክ ብለን ስለሆነ አሁን የአፍሪካን ታሪክ በቅኝ ግዛት ዘመን ልናይ ነው። የመጀመሪያው ርዕስ ሰብታይትል በዚህ ስር በርዝ ኤንድ ኤክስፓንሽን ኦፍ ሌጂቲሜት ትሬድ ነው። ርዕሱ መጀመሪያ እንየው። የህጋዊ ትሬድ መወለድ እና መስፋፋት ማለት ነው። አሁን ለሁለት ሊከፍሉት ነው የንግድ እንቅስቃሴውን ይህ ህጋዊና ህጋዊ ማለት ነው። ሌጂቲሜት እና ኢሌጂቲሜት ትሬድ። ባሪያና የባሪያ ንግድ የተጀመረው በአውሮፓውያኖች በፖርቹጊዝ ፓዮነር ጀማሪነት፣ ፓዮነሯ እሷ ሆና ጀማሪዋ ፖርቹጋል ሆና ዘ ዲስከቨሪ ኦፍ አሜሪካ ኤንድ ዘ ስታብሊሽመንት ኦፍ ቢግ ፕላንቴሽን አግሪካልቸር ኢን አሜሪካ ወዝ ዘ ሜን ኮዝ ፎር ዘ ቢጊኒንግ ኦፍ ትራንስአትላንቲክ ስሌቭ ትሬድ ተብላችሁ ነው የተማራችሁት ይመስለኛል። ላምና 11ኛ ክፍል ለትራንስአትላንቲክ ስሌቭ ትሬድ መጀመር ዋነኛው ምክንያት በአሜሪካው ሰፋፊ እርሻ በአውሮፓውያኖች መጀመሩና የሰው ጉልበት ስላስፈለገ ስሌቭ ትሬድ ተቋቋመ። አሁን ኒው ዴቨሎፕመንት ኢዝ ካሚንግ ኢንዱስትሪያላይዜሽን ያልነው ባለፈው which comes with the nationalism, new idea, Marxism ይዞ የመጣ የካፒታሊዝም ኤጅ ኦር ኢንዱስትሪያል ሪቮሉሽን ሲመጣ ስሌቨሪ ቢካም ኢሌጂቲሜት ማለት ነው። ባሪያና የባሪያ ንግድ ምን ሆነ? ኢህጋዊ ሆነ። ሶ ኢሌጂቲሜት ትሬድ was referred to the transatlantic slave trade. Trans means trans Africa, trans Ethiopia, trans means crossing ማለት ነው፣ ዝም ብሎ አቋራጭ ማለት ነው። ሶ ኢሌጂቲሜት ትሬድ ኦን ዲስ ኮንቴክስት ለማን ነው ማለት ነው? ለትራንስ አትላንቲክ ስሌቭ ትሬድ ነው። ሶ ስሌቨሪ ኤንድ ስሌቭ ትሬድ ኖ ሞር ኢምፖርታንት ፎር ዘ ዴቨሎፕመንት ኦፍ ኢንዱስትሪያላይዜሽን ኤንድ ዋት ዊ ኮል ኢምፔሪያሊዝም ኤጅ። ለኢምፔሪያሊዝም ኤጅ ባሪያና የባሪያ ንግድ አላስፈለገም። ስለዚህ ኢሌጂቲሜት አሉት። ሶ አፍተር ኢንዱስትሪያል ሪቮሉሽን ብሪቲሽ ሰክሰስፉሊ አቦሊሽድ ትራንስአትላንቲክ ስሌቭ ትሬድ ኤንድ ስሌቭ ትሬድ ኢን ጀነራል። ባሪያና የባሪያ ንግድን ለማስወገድ መጀመሪያ የዘመተችውም በማስወገድም የተሳካላት እንግሊዝ ነች። ዘይ ስታርትድ ሴይንግ ዛት ምን ብለው አወጁ? ኢንሁማን ነው ማለት ጀመሩ። ድሮ ግን ኢንሁማን አልነበረም። አያችሁት? ሶ ኢንዱስትሪያል ሪቮሉሽን ዊዝ ዘ ካሚንግ ኦፍ ኢንዱስትሪያል ሪቮሉሽን ስሌቨሪ ኤንድ ስሌቭ ትሬድ ቢካም አን ኦብስታክል ማለት እኮ ነው ሲገለበጥ። ባሪያና የባሪያ ንግድ እንቅፋት ሆነ ለማን? ለኢንዱስትሪያል ሪቮሉሽን። ስለዚህ መወገድ አለበት። ስለዚህም አስወገዱት። ባይ ዘ ሚድ 19th ሴንቸሪ ኢሌጂቲሜት ትሬድ ወዝ ሪፕሌስድ ባይ ሌጂቲሜት ትሬድ። አሁን ሌጂቲሜት ትሬድ ምን አይነት ትሬድ እንደሆነ እንየው። ያኛው ባሪያና የባሪያ ንግድ ወይም ሂውማን መርቸንዳይዝ ተብሎም ታገኛላችሁ አንዳንድ ቦታ። ሂውማን መርቸንዳይዝ ሚንስ ሴሊንግ ኤንድ ባይንግ ሂውማን ቢንግ ማለት ነው። ሰውን መሸጥና መለወጥ ማለት ነው። ሶ by the mid 19th century, illegitimate trade was replaced by legitimate trade. During legitimate trade, palm oil, followed by coffee, cacao, etc., became a major export item from Africa, from West Africa particularly from West Africa, main export items ናቸው። እነዚህ ናቸው legitimate trade የተባሉት። And the European used to import ወደ አፍሪካ ደግሞ ኢምፖርት የሚያደርጉት ልብስ፣ ጊዜ ያለህበት ጠበንጃ፣ ጊዜ ያለህበት መጠጥ፣ ሩዝም ሳይቀር ዘይ ስታርትድ ኢምፖርቲንግ ቱ አፍሪካ። ይሄንን ምን አሉት? ሌጂቲሜት ትሬድ። ሂውማን መርቸንዳይዝ ወይም ሰውን መሸጥና መለወጥ ኢሌጂቲሜት ተብሎ ቀረ ማለት ነው። አዝ ኢሌጂቲሜት ትሬድ ቤኔፊትድ አፍሪካን ሩለርስ ኤንድ ዌልዚ መርቸንትስ ዘ ሌጂቲሜት ትሬድ ዲድ ኖት ኢምፕሩቭ ዘ ሊቪንግ ኮንዲሽን ኦፍ ዌስት አፍሪካን ፒፕል። ኢሌጂቲሜት ትሬድም የጠቀመው አፍሪካን ቺፎችና ኢሮፒያኖችን ነው። አሁን ሌጂቲሜት ተብሎ ቅድም ያየናቸው ኤክስፖርት አይተሞች ፓልም ኦይል፣ ኮፊ፣ ካካኦ ኤክስፖርት ቢደረግም የዌስት አፍሪካን ህዝብ በአጠቃላይ የአፍሪካን ህዝብ
የላይፍ ኮንዲሽን ሊለውጠው አልቻለም። በኢምፖርትድ ክሎዝ ለምሳሌ ዊክንድ ኢንዲጂኒየስ ኢንዱስትሪ ከውጭ የሚመጣው ልብስ ኢንዲጂኒየስ የሆነውን አገር በቀል የሆነውን ኢንዱስትሪ አዳክሞታል። ኢምፖርትድ ፋየር አርምስ የጦር መሳሪያውም ኢምፖርት ሲደረግ ኔጌቲቭ ኢምፓክት አለው ኦን ዘ ኢንዲጂኒየስ ኢንዱስትሪ ላይ አገር በቀሉ ኢንዱስትሪ ላይ የራሱ የሆነ ተጽዕኖ አለው። አሻንቴ ዩዝድ ቱ ኢንስሌቭ ለምሳሌ ቢኮዝ ኦፍ ዘ ኢምፖርቴሽን ኦፍ ፋየር አርምስ በመግባቱ ኢምፖርት በመደረጉ ምክንያት ዘ አሻንቴ ኢዝ ዩዝድ ቱ ኢንስሌቭ ዜር ኦውን ፒፕል ኤንድ አን ኢንድለስ ስቴት ዋር ኦልሶ አንደርማይንድ ዘ ኢንዲጂኒየስ ዊፐን ማብቂያ የሌለው የእርስ በርስ ጦርነትን ያስከተለው አፍሪካ ማለት ነው። when Europeans merchant began competition to market finally lead to the scramble for Africa አውሮፓውያኖች በዚህ ምክንያት ማርኬት ሳቹሬትድ ሆናል። አውሮፓ ከኢንዱስትሪያቸው የሚወጣው ሳቹሬትድ ሆናል በአውሮፓ። ስለዚህ they started finding what ማርኬት ፕሌስ ኢን አፍሪካ። ኮሎኒሳውን ምን እንደሆኑ ሳይምናይ ሞቲቭ ሙቭ እና ፐርፐስ ስናይ የምናያቸው ቢሆንም ቀኝ ገዢዎቹ ለንግድ ማርኬት ፕሌስ ፍለጋ መሯሯጥ ሲጀምሩ they started scrambled for Africa። ስክራምብል አሁን መቀራመት ነው። በዚህ ኮንቴክስት መቀራመት ነው እንጂ ስክራምብል ኤግ እንዳታረጉት እዛ ምግብ ቤት እንዳያችሁት ምን ነው ስክራምብል እንቁላል ፍርፍር ለማለት ማለት ነው። ዛኛው እሱን ነው የሚለው። ይሄኛው በዚህ ኮንቴክስት መቀራመት ባለበት ደግሞ the Europeans started fighting each other to acquire colonies in Africa። አፍሪካ ውስጥ ቀኝ ግዛት ለመያዝ እርስ በርሳቸው መዋጋት ሊጀምሩ ነው። so they need something to get a solution for this fighting among European powers in Africa ማለት ነው። infrastructure and ideology of new imperialism the Europeans have no knowledge what is found in the interior part of Africa። በስሌቭ ዘመንም በስሌቭ ትሬድም ዘመን የሚያውቁት ኮስታል ኤሪያውን ነው። ኮስታል ኤሪያውን ስለሚያውቁ ጎልድ ያገኙበትን ጎልድ ኮስት፣ አይቮሪ ያገኙበትን አይቮሪ ኮስት፣ ካካኦ ያገኙበትን ካካኦ ኮስት፣ ስሌቭ ያገኙበትን ስሌቭ ኮስት እያሉ ስም ሰጡት እንጂ ወደ ኢንቴሪየር ፓርት ኦፍ አፍሪካ ምን እንዳለ አያውቁም። ኢንፍራስትራክቸርም የለውም። አንድ ሁለተኛ ዘ ኢንቴሪየር ፓርት ኦፍ አፍሪካ ዲዚዝስ ኢኳቶሪያል ዲዚዝ ማለት ነው እንደ ሞስኪቶ፣ ማላሪያ የመሳሰሉት ደግሞ በአውሮፓ ታይተው የማይታወቁ የበሽታ አይነቶች ናቸው። ስለዚህ they have to give solution for such obstacles። ለእንዲህ አይነት እንቅፋቶች መጀመሪያ ኮሎኒያሊዝም ከመጀመራቸው በፊት ለነዚህ እንቅፋቶች መፍትሄ መስጠት ነበረባቸው። so to penetrate into the African interior Europeans had to find solution for infrastructure and medicine to the equatorial diseases like ጸጸፍላይ and mosquito። አውሮፓ አይገኙም እነዚህ ጸጸፍላይ ሞስኪቶ የሚገኙት ኢኳቶሪያል አካባቢ ነው። ለነዚህ በሽታዎች መድኃኒት መፈለግ አለባቸው። otherwise they cannot stay a long period within Africa። አፍሪካ ውስጥ ብዙ ጊዜ መቆየት አይችሉም፣ ወይ ይታመማሉ otherwise ይሞታሉ ማለት ነው። so these Europeans problems got solution when capitalism reaches its highest stage what we call imperialism። ኢምፔሪያሊዝም ደረጃ ሲደርስ እነዚህ ጉዳዮች መፍትሄ ያገኙ። the invention of better river boats። river boat ምንድነው? ይሄ ታንኳ፣ ወንዝ ለወንዝ የሚሄድ ታንኳ መፈልሰፉ፣ ስቲም ሺፕ መምጣቱ፣ better ራይፍልስ ማለት ይሄ ምንድነው? ቆመ ጠብቀኝ የሚባለው አይነት ጠበንጃ ሶስት ጥይት ውስጥ የሚይዘው ታቀባበላለህ፣ ትተኩሳለህ፣ ከሳትከው አንዴ እባክህ ቆየኝ ብለህ ቆመ ጠብቀኝ ራይፍልስ እንለዋለን እኛ ባጭሩ። ራይፍልስ and the discovery of medicine to combat malaria enable the Europeans to colonize Africa easily። በቀላሉ ሊገዙት በቀኝ ግዛት ሊያስተዳድሩ ይችላል። በዚህ ምክንያት አንደኛ ሪቨር ቦት፣ ሁለተኛ ስቲምሺፕ፣ ሶስተኛ የተሻለ የጦር መሳሪያ ራይፍልስ። በዘመኑ ትልቅ ነው ራይፍልስ። the discovery of medicine ለማን ለማላሪያን ለመዋጋት የሚያስችል መድኃኒት መገኘቱ አውሮፓውያኖች በቀላሉ አፍሪካን በቀኝ ግዛት
እንዲገዙ ያስቻላቸው ጉዳይ ነው። What is the importance of colonies now? Now, ቅኝ ግዛቶች ምን ይጠቅማሉ ለኢንዱስትሪያል ዩሮፕ? አንድ providing raw material for their industries. raw material ያቀርባሉ። እንደውም በኋላ ኮሎኒያል ኢኮኖሚ or ኮሎኒያል አግሪካልቸር ስናይ ኮምፐልሰሪ ይሆናል። በአንዳንድ ቅኝ ግዛት ሀገሮች ጥጥ ማምረት ግዴታ ይሆናል ለገበሬው። ጥጥ ያመርትና ለአውሮፓ ኢንዱስትሪዎች ይሰጣል። የሚበላው ምግብ ግን በውድ ዋጋ ሩዝ አስመጣውለት ከሩቅ ምስራቅ ሩዝ ይበላል ሳይወድ በግድ። እሱ ግን ጥጥ የማምረት ግዴታ አለበት። ጥጥ እንዲያመርት ይገደዳል። ጥጥ ያመርትና ለአውሮፓ ኢንዱስትሪዎች ይሄዳል። የሚበላው ምግብ እነሱ ኢምፖርት ያደርጉለታል። የሚሸጠው በትንሽ ዋጋ፣ የሚገዛው በኃይለኛ ዋጋ ነው። ሩዙን በከፍተኛ ዋጋ ነው የሚገዛው። የሚሸጠው ጥጥ ግን በርካሽ ዋጋ ነው። ኮምፐልሰሪ ነው ደግሞ ማምረት ኮምፐልሰሪ ነው። ስለዚህ አንዱ ፕሮቫይዲንግ ሮ ማቴሪያል ፎር ዜር ኢንዱስትሪ ነው ማለት ነው። ኢምፖርታንስ ኦፍ ኮሎኒ። ሁለት ሶርስ ኦፍ ቺፕ ሌበር ናቸው። ቺፕ ሌበር ነው ርካሽ የሰው ጉልበት ምንጭ ይሆናሉ። ኢንዱስትሪውን እዛ ከምታቋመው የጨርቃጨርቅ ኢንዱስትሪውን ለንደን፣ በርሊን ወይም ሮም ከምታቋቁመው ወይም ፈረንሳይ ፓሪስ ከምታቋቁመው አመተ ቅኝ ገዞቹ ጋር ብታቋቁመው ለባሽ ካለ የትራንስፖርት ዋጋ ቀነስክለት። አንድ በኢኮኖሚክሱም ይላል በትራንስፖርት ዋጋ ቀነስክለት። ሁለተኛ ሌበሩ ቺፕ ነው። አውሮፓ ውድ ነው። አውሮፓ ውድ ነው፣ እዚህ ርካሽ ነው። በርካሽ ዋጋ የተመረተውን እዚሁ ለባሹ ካለ ወይም ዲማንዱን መፍጠር ነው ይላል ኢኮኖሚክሱ። ዲማንድ ማስለመድ፣ በቃ ማስለመድ፣ ልብስ እንዲለብስ ማስለመድ፣ ዲማንድ መፍጠር ነው ይላል ኢኮኖሚክሱ። እኛም ልጅ ሆነን ወንጂ ስኳር ግዙ እንባልና ስንገዛ ወንጂ ስኳር ሻይ ቅጠል በነፃ ይሰጡናል ባለሱቆቹ እንደመረቃት ተደርጎ። ቤተሰቦቻችን ቡና ከጠጡ በኋላ አረ ሻይ ቅጠል እንዳይደፋ ሻይ አፍሉላቸው ለልጆቹ ይባላል። ዲማንድ ተፈጠረ። አሁን ሻይ ቅጠል በነፃ የሚሰጠን አለ? አረ የለም። ዋንስ ዲማንዱ ተፈጥሯል። ከዛ በኋላ ዲማንድ መፍጠር ነው። ይሄን እያልኳቸው ነው። ቺፕ ሌበር ስላለ ማለት ነው። the other very important are colonies are market place የገበያ ስፍራ ናቸው። ልክ እንዳልኳችሁ አሁን ዲማንዱ ከተፈጠረ ማርኬት ፕሌስ ናቸው። the other very important thing which is not mentioned in your text ወደ ውስጥ መግባት አለብን ብያቸዋለሁ ባለፈው። አበበ በሶ በላ ተብሎ አበበ አያቱ ነው ማን ነው ሊባል ስለሚችል ማለት ነው። in some places African countries were used as settlement to the European growing urban population ለአውሮፓ እያደገ ለመጣው የህዝብ ብዛት የሰፈራ ቦታ ሆነ አገልግለዋል። you can take highland of Kenya, the highland of Kenya, Nigeria, Algeria and South Africa ዋይት ሴትልመንት እናገኛለን በብዛት። በኋላ ነፃነትን ስናነሳ ዋይት ሴትልመንት ያለበት አካባቢ የአርነት ንቅናቄው ቫዮለንስ የተሞላበት ኃይል የተሞላበት ነው። አርምድ ስትራግል ነው። አልጄሪያ እና ኬንያ ዋይት ሴትለሮች ስላሉ ነው። እዛ አካባቢ ነው አርምድ ስትራግል የሆነው። የትጥቅ ትግል ለነፃነት የተደረገው ትግል የአርምድ ስትራግል ነው። ስለዚህ እሱን እዛ ጋር ካወራ በኋላ ነፃነትን ሲያወራ ነጮች የተሰፈሩበት አካባቢ የአርነት ንቅናቄው የጦር መሳሪያ ትጥቅ ትግል ነበር ካለን፣ ስለዚህ ቅኝ ግዛቶች ምን ሆነው አገልግለዋል ማለት ነው? ሴትልመንት ለሴትልመንት ቦታ ሆነው አገልግለዋል። ለነጭ ሰፋሪዎች መስፈሪያ ቦታ ሆነው አገልግለዋል ማለታችን ነው። ስለዚህ ይህንንም አብረን እንድናይ ፈልጌ ነው። ፓርቲሽን ኦፍ አፍሪካ ሞቲቭ ኤንድ ፕሮሰስ። ፈርስት ዋት ኢዝ ሞቲቭ? ቅድም ያልነው ነው። ዋት ኢዝ ሞቲቭ ኦፍ ኮሎኒስ? ዋት ኢዝ ዩሮፒያንስ ሞቲቭ ኢን ኮሎናይዚንግ አፍሪካ? አፍሪካን በቅኝ ግዛት በመግዛት ምንድን ነው ሞቲቫቸው? ምንድን ለማድረግ ነው? ቅድም ያልነው ማለት ሮ ማቴሪያል፣ ቺፕ ሂውማን ሌበር፣ ማርኬት ፕሌስ፣ ሴትልመንት ያልነው ማለት ነው። ይሄ ነው ሞቲቭ። ሶ ማርኬት ፕሌስ ኤንድ ኢን ሰም ፕሌስስ ኮሎኒስ ዩዝድ አስ ሴትልመንት ፎር ዩሮፒያንስ። ይሄ አንዱ ሞቲቭ ነው። ኢን 1870s ዩሮፒያንስ ፌስድ ኢኮኖሚክ ዲክላይን forced them to look for colonies in non-industrial nations. ሁለተኛው ሞቲቭ ምንድነው? when an economic decline faced internally in their homeland ማለት ነው። በአገራቸው የኢኮኖሚ ዲክላይን ሲገጥማቸው they are finding look for ማለት ነው። they are finding non-industrial nation as a colonies ማለት ነው። እንደ ቅኝ ግዛት ለመያዝ እነሱ መፈለግ ጀመሩ።
ሁለተኛው ይሄ ነው። ሶስተኛው ናሽናል ፕራይድ ነው። አሁን የአገር ክብር መገለጫ ነው ማለት ነው። በእንግሊዝ ኢምፓየር ፀሐይ አትጠልቅም ናሽናል ፕራይድ እኮ ነው ውስጡ አለው፣ በጣም አለው። ምን ማለት ነው? ፀሐይ አትጠልቅም ማለት ሁሌ ባንዲራ ይወጣል ማለት ነው። ፀሐይዋ በኢስት ስትጠልቅ በዌስት ትወጣለች። ስለዚህ ዌስት የእንግሊዝ ባንዲራ ያወጣል። ስሮት ዘ ወርልድ ምን አላቸው ማለት ነው? ቅኝ ግዛት አላቸው ማለት ነው። ስለዚህ ናሽናል ፕራይድም ነው። ቅኝ ግዛት መያዝ ናሽናል ፕራይድም ነው። በእንግሊዝ ግዛት ፀሐይ አትጠልቅም ማለት ራሱ ኢት ሉክስ ላይክ ቦስቲንግ ግን ነው፣ በቃ ፕራይድ ነው። በቦስቲንግ ቢገለጽም ፕራይድ ነው። ዘ ሰከንድ ኢዝ ፕሮሰስ። ሁለተኛው ፕሮሰስ ኢሮፒያንስ አርምስ አድቫንስድ ሚሊተሪ ዌፐን። ከአውሮፓ ጋር አንጻር ከአፍሪካ አንጻር ስናየው አድቫንስድ የሆነ የጦር መሳሪያ የታጠቀ ወታደር አላቸው። ዴቨሎፒንግ ኮሚኒኬሽን ኢንፍራስትራክቸር ያልነው ቅድም ሪቨር ቦት ማግኘቱ ኢንፍራስትራክቸሩን መንገዱን ምናምን ማስተካከል። ኤንድ ፋይንዲንግ ሜዲሲን ፎር ኢሮፒያን ፕሮሰሱ ይሄ ነው። በዚህ ፕሮሰስ ፎል ማላሪያ ለእነዚህ በሽታዎች መድኃኒት ማግኘት። ዘን አፍተር ራሽንግ ቱ አኳየር ኮሎኒስ። ራሽንግ ሚንስ ራኒንግ ማለት ነው። ሲሯሯጥ ምን አለ? መናጠቅ አለ። ዋት ዊ ኮል ስክራምብል ፎር አፍሪካ ነው። ዘን ዘ ራሽ ክሌምስ አፍሪካ ላንድስ አሞንግ ኢሮፒያንስ ብሮት አባውት ዋት ዊ ኮል ስክራምብል ፎር አፍሪካ ማለት ነው። ፓርቲሽን ኢዝ ዘ ኔክስት ፓርቲሽን ኦፍ አፍሪካ ዋት ዊ ኮል በርሊን ኮንፈረንስ 1884-85። አንድ ዓመት አልተደረገም፣ ያው ጃንዋሪ ስለሆነ ከጃንዋሪ በፊት የነበረ ወር ተደረገ። ከዛ ስለቀጠለ ነው የበርሊን ስብሰባ ቱ ፓርቲሽን አፍሪካ። ስክራምብል ነበር ከዚህ በፊት። መጀመሪያ ስታርትድ ኤክስፕሎሪንግ አፍሪካ ዋት ኢዝ ፋውንድ ማለት ነው። ምን ይገኛል፣ ምን የለውም፣ ምን በሽታ አለው፣ ይሄን አወቁ፣ ኤክስፕሎር አደረጉ ማለት ነው። ዘን አፍተር ዘይ ራሽ ፎር ኮሎኒስ ስክራምብል ተጀመረ ማለት ነው። ስክራምብል ተጀመረ ማለት ዘይ ስታርትድ ፋይቲንግ ቱ አኳየር ኮሎኒስ አሞንግ ኢሮፒያንስ ማለት ነው። ዊዝን አፍሪካ በአፍሪካ ውስጥ አውሮፓውያኖች እርስ በርሳቸው መዋጋት ጀመሩ። ይህን ጦርነት ለማስወገድ ዘይ ኮልዳት በርሊን ባይ ኦቶ ቫን ቢስማርክ። ሁሉም የአውሮፓ ሀገሮች የተጠሩ በርሊን፣ የት ዋና ከተማዋ የጀርመን ማንጠሪው ኦቶ ቫን ቢስማርክ። ኢት ዋዝ ሄልድ ኢን ጀርመን ካፒታል በርሊን ኦርጋናይዝድ ባይ ኦቶ ቫን ቢስማርክ ቻንስለር ኦፍ ፕራሻ የነበረው። ጀርመን ዩኒፊኬሽን ሲመጣ ደግሞ የጀርመን ቻንስለር የሆነው ማለት ነው። ዘ ጎል ኦፍ ዘ በርሊን ኮንፈረንስ ዌር ሁለት ዓላማዎች አሉት። አንድ ቱ ሴትል ብሪቲሽ ኤንድ ፍራንስ ክሌምስ ኦን ኮንጎ። ኮንጎ ላይ የይገባኛል ጥያቄ የጠየቁት እንግሊዝና ፈረንሳይ መካከል የነበረን የይገባኛል ጥያቄ መፍትሄ መስጠት፣ ሴትል ማድረግ አንድ። ሁለተኛ ቱ ሴትል ፖርቹጋል ኤንድ አንግሎ ፍሬንች ራይቫለሪ አሎንግ ናይጀር ሪቨር። በእንግሊዝና አሁንም በፈረንሳይ በሶስቱ በፖርቹጋል በእንግሊዝና በፈረንሳይ መካከል የነበረ መቀናቀን የይገባኛል ጥያቄ በናይጀር ሪቨር ላይ ማስወገድ። ኖ አፍሪካን ካንትሪ ዋዝ ኢንቫይትድ ኢቨን ዞ ዊ ኖ ዛት ኢትዮጵያ ኤንድ ኢትዮጵያ ታንክስ ቱ ዘ ባትል ኦፍ አድዋ ኤንድ ላይቤሪያ ታንክስ ቱ አሜሪካን ፕሮቴክሽን ወዝ ፍሪ ፍሮም ኮሎኒያሊዝም። በራሳቸው ጉዳይ ላይ አንድም የአፍሪካ ሀገር አልተጋበዘም በርሊን ላይ አንድም። አት ዘ ኤንድ ኦፍ ዘ በርሊን ኮንፈረንስ ዘ ፎሎዊንግ ሶሉሽንስ ኦር ሪዞሉሽንስ ወዝ ፓስድ። የሚከተሉት ውሳኔዎች ተላልፈዋል። ዚስ ዌር ዋን ኮንጎ ፍሪ ስቴት ወዝ ሪኮግናይዝድ ቱ ቢ ዘ ኪንግ ሊዮፖልድስ ፐርሰናል ኪንግደም። በኋላ መጽሐፋቸው ላይ ባይገለጽም እዚህ ላይ ተጽፏል። ሌተር ኦን ትራንስፎርምድ ቱ ቤልጂያን ስቴት። የመጀመሪያው በበርሊን ኮንፈረንስ ላይ የተሰጠው ውሳኔ ኮንጎ ፍሪ ስቴት የኪንግ ሊዮፖልድ የቤልጂየሙ ንጉሥ ፐርሰናል ቅኝ ግዛት እንዲሆን። ሌሎቹ በሀገራቸው ስን ሲመጡ ኪንግ ሊዮፖልድ ኦፍ ቤልጅየም በግሉ ነው የመጣው። የትን ኮንጎን ቅኝ ሊገዛ ኤችኤም ስታልን የሚባል ኤክስፕሎረር ላከ። ኤክስፕሎረር አሳሰሰ አካባቢውን ኮንጎን። ከዛ ፓርላማውን ሰበሰበና ጠየቀ። የቤልጅየምን ፓርላማ አረ ለቅኝ ግዛት እነ ጀርመንም እነ እንግሊዝም እነ ፈረንሳይም እነ ጣሊያንም ወደ አፍሪካ እየሄዱ ነው፣ እኛም ወታደሮቻችን እናሰብስብና እንሄድ። አለው ፓርላማ አንሄድም፣ ህዝባችን በጸጸፍ ላይ በማላሪያ ያልቅብናል፣ በወባ ያልቅብናል።
እኛ እናቃቸውም እነዚህን በሽታዎች። ስለዚህ እኛ እንሄድም አሉት። የራሱ ወታደር ቀጠረ፣ በግሉ መጣ፣ ኮንጎን ቅኝ ግዛት ያዘ። በኋላ ግን ለቤልጂያን መንግስት አስተላለፈው። ኢን ሪተርን ለቤልጂያ አንዱ እንግዲህ ፓርቲሽን ኦፍ ማነው በርሊን ኮንፈረንስ አፍሪካን ፓርቲሽን ለማድረግ የተሰበሰበ ስብሰባ ላይ የተወሰነ ውሳኔ ኮንጎ የቤልጂያን ኪንግ ሊዮፖልድ ቅኝ ግዛት እንዲሆን ተፈቀደ። ኢን ሪተርን ይሄ ስለተፈቀደለት ኮንጎ ፍሪ ስቴት ቱ ቢ ኦፕን ቱ ኦል ዩሮፒያን ትሬደርስ ሪሶርስፉል ኤሪያ ነው። አያችሁት? ሪሶርስፉል ኤሪያ ወርቁ፣ አልማዙ የማይገኝበት ሀብት የለም። አሁንም ኮንጎ ስቴብል ሆኖ ያውቃል? እንደው በዘመናችን አሁን እንኳን ባለንበት ዘመን ኮንጎ ተረጋግቶ ያውቃል ወይ? አያውቅም እኮ። ሁቱ ቱትሲ በዚህ በኩል መጥተው ዘረፉ ምናምን አሉ። ሁቱ የሚያስታጥቃቸው ኤምደብሊው ነው ምናምን የሚባል ደግሞ እዚህ ኮማሴ ላይ የተሰፈረ እንዲህን ያህል ህዝብ ጨረሰ ምናምን። ኮንጎ አንስቴብል ነው ቢኮዝ ሪሶርስፉል ኤሪያ ነው። ይህን ስላወቁት አትዛት ታይም በርሊን ኮንፈረንስ ላይ ኮንጎ ለሁሉም የአውሮፓ ነጋዴ ክፍት እንዲሆን ነው የተደረገው። ሶስተኛ እና which is very important ሶስተኛው colonial powers were obliged to notify each other when they claimed African territory, what they call it effective occupation ብለው ይጠሩታል። ሶስተኛውና ዋነኛው ነገር ምንድነው? አንድ ቅኝ ግዛት አንድን ሀገር ሲይዝ በዙሪያው ለሚገኙ ቅኝ ግዛቶች ይሄን ይዣለሁ ብሎ ማሳወቅ አለበት። ኢፌክቲቭ ኦኩፔሽን ይሉታል በኮቴሽን። ኢፌክቲቭሊ ኦኩፓይድ ማድረግ የለበትም በኮቴሽን ያስቀመጡትም ለዚህ ነው። ግን ሚኒሊክ ኢትዮጵያን ሰጥተውኛል በውጫሌ መሰረት ብሎ ጣሊያን ዙሪያው ለሚገኙ ቅኝ ገዢዎች ለፈረንሳይም ለእንግሊዝም ማሳወቅ ኖቲፋይንግ ነው። ኮሎኒያል ፓወርስ ዌር ኦብላይጅድ ማስት ማለት ነው። ቱ ኖቲፋይ ማሳወቅ ቱ ኢች አዘር አንዱ ለአንዱ when they claimed African colonies አፍሪካን ቴሪቶሪስ አዜ ቴሪቶሪስ ይሄን አግኝቻለሁ ሲሉ በአቅራቢያቸው ለቅኝ ግዛቶች ድርሽ እንዳትል አደራህን፣ እኔ ይሄን አካባቢ የኔ ነው ብሎ ማሳወቅ። These are the important resolutions that passed after the end of Berlin Conference። ይሄን ያህል ሀገሮች ተገኙ። ኦቶማን ተርኪ አልተሳተፈችም ነበር እና ይሄን ያህል ሀገር ተሳተፈ፣ ነከሌ ተሳተፉ፣ ነከሌ ያልተሳተፉም የሚባል ነገር እናንተ ጋር ምንም የሚያደርግላቸው የለም። ኦል ኢሮፒያን ካንትሪስ ምናምን ቁጥራቸው ተጽፏል። ስንት ቁጥራቸው ተብሎ የሚጠይቅበት ሂሳብ አይደለም። ይሄ አደራቸውን ቁጥር አይጠይቃችሁም። ብዙዎቹ የአፍሪካ ሀገሮች ኤክሴፕት ኦቶማን ተርኪ was invited and participated in the Berlin Conference to do what? Peacefully partition Africa። ኦብጀክቲቭ ይሄ ነው። በሰላማዊ መንገድ ስክራምብል ፎር አፍሪካ ሲኖር እርሳቸው ተዋጉ። እሱን ለማስወገድ ወደ በርሊን የመጡት። ሶ ፒስፉሊ ዘይ ፓርቲሽንድ አፍሪካ። እነዚህን ሶስት ውሳኔዎች፣ አንደኛ ለሊዮፖልድ ኮንጎን እውቅና መስጠት፣ ሁለተኛ ኮንጎ ለሁሉም የእሱ ቅኝ ግዛት ቢሆኑም ለሁሉም ትሬደሮች ክፍት እንዲሆኑ። ይሄ ለምን ዓላማ አለው? ቅኝ ግዛቶች ለቅኝ ገዢዎቻቸው ዝግ ገበያ ይሆናሉ ነው የሚለው ቅኝ ግዛት መርሁ። ቅኝ ግዛቶች ለቅኝ ገዢዎቻቸው ኮሎኒስ አር ክሎዝ ማርኬት ቱ ዜር ኮሎኒያል ማስተርስ ነው የሚለው። አሁን ግን ኮንጎ ስፔሻል ሆነ። ቤልጂያን ኮሎኒ በት ኦፕን ቱ ኦል ትሬደርስ። ሁለተኛው ውሳኔ ነው። ሶስተኛው ውሳኔ ኖቲፋይንግ ማሳወቅ፣ ዋት ዘይ ኮል ኢት ኢፌክቲቭ ኦኩፔሽን ማለት ነው። እሺ ተማሪዎች የዛሬው ትምህርት በዚሁ ያበቃል። ቸር ይግጠመን። አመሰግናለሁ። ሰላም ሆኑልኝ።